35ኛው የአፍሪካ ህብረት የመሪዎች ጉባኤ በአዲስ አበባ መካሄዱ የኢትዮጵያን ትክክለኛ ገጽታ ለዓለም ለማሳየት ትልቅ አስተዋጽኦ አለው ሲሉ ፖለቲከኛ ይደና መድህን ተናገሩ። ጉባኤው የአፍሪካውያንን አብረው የማደግ ሐሳቦችና የአህጉሩን ነጻነት ያበሰረ ነው ብለዋል። ዳዊት ከበደ ዝርዝር አለው። ኢትዮጵያ የፓን አፍሪካኒዝም እንቅስቃሴና የጸረ ቅኝ ግዛትን አስተሳሰብ በመቃወም እንዲወገድና በቅኝ ግዛት ስር የነበሩ ሀገራት ነጻ እንዲወጡ በሐሳብና በተግባር ስትታገል የነበረች ሀገር እንደሆነች በታሪክ ተከትቧል። ታዲያ ዛሬን የትናንቱን ታሪክ ጥላሸት ለመቀባት አሸባሪው ተነግና ምዕራባውያኑ የሐሰት ፕሮፓጋንዳ እየነዙ ለይተቀን ቢኳትሩም ኢትዮጵያ በህዝቦቿ አንድነት ብርቱ ተጋድሎ 35ኛው የአፍሪካ ህብረት የመሪዎች ጉባኤ በአዲስ አበባ እንዲካሄድ አድርጋለች። ይህም ለኛ ትልቅ ድል ነው ይላሉ ፖለቲከኛው አቶ ግደና መድህን። አዲስ አበባ ውስጥ ያላችሁ ኢትዮጵያ ውስጥ ያላችሁ አሜሪካውያን የውጭ ዜጎች ውጡ። አዲስ ኢዝ ኖ ሞር ሴፍ። አዲስ አበባ ውስጥ መኖር በጣም ከባድ ነው። ኢትዮጵያ ሴፍ አይደለችም። በቅርብ ጊዜ ደግሞ ኢትዮጵያ ኦር ኢትዮጵያና ከተማ አዲስ አበባ በህወሓት ቡድን ቁጥጥር ስር ትውላለች ተብሎ በጣም ከፍተኛ የማደናገርና የውሸት ስራዎች ሲሰሩ ነበረ። ነገር ግን ህዝባችንና መንግስታችን ባካሄዱት ፖለቲካዊ ስራ እንዲሁም የዲፕሎማሲያዊ ስራ ይህን ችግር አልፈን የአፍሪካ ህብረት ስብሰባን ለማካሄድ በመብቃታችን በእውነት ትልቅ ድል ነው። በእጃዙር የቅኝ ግዛታቸው እውን ለማድረግ አሸባሪው ተነግ ሲደግፉ የነበሩ ምዕራባውያን ዛሬ የጠላቶቻችን ህልም አምክነን ጉባኤው እንዲካሄድ ማድረጋችን ለዲፕሎማሲያችን ትልቅ እምርት አለው ይላሉ። ኢትዮጵያውያን ለምንም አገዛዝ ለምንም ጫና ማንም በገር መሆናችን ነው ያሳየንበት። በተለይ በሀገር ውስጥ የነበረን ህብረት ኢትዮጵያውያን ሆ ብለው ስለ ኖ ሞር የሚለው ሙቭመንት መውሰድ እንችላለን። ይህን ሁላ ባረግነው ጥረት ጠላቶቻችን አሸንፈን የአፍሪካ ህብረቱን ወደዚህ ስብሰባ ወደዚህ መምጣት እንዲመጣ ማድረጋችን ለዲፕሎማሲያችንም ለሁሉም ነገር በእውነት ለኢትዮጵያ ታላቅ ድል ነው ብዬ ነው መግለጽ ፈልገው። የአፍሪካ ህብረት የመሪዎች ጉባኤ በአዲስ አበባ እንዲካሄድ መደረጉ የኢትዮጵያ ትክክለኛው ገጽታ ለዓለም ለማሳየት ትልቅ እድል ከመፍጠር ባሻገር ሁሉም ኢትዮጵያዊ እንግዳ ተቀባይነቱ በማሳየት ሊንቀሳቀስ ይገባል ብለዋል አቶ ጊደና። የኢትዮጵያን እንግዳ አቀባበል ኦልሬዲ ብራንድ ኔም ነው፣ ለኢትዮጵያን ብራንድ ሆነዋል። የንግድ ምልክታችን ነው ኢትዮጵያዊ። ኢትዮጵያውያን እንግዳ ተቀባይ ናቸው፣ ሰው አክባሪ ናቸው ተብሎ ኦልሬዲ ይሄ ነገር በሀሳብ ደረጃ በዓለም ላይ የናኘ እንትን ነው። በዚህ ምክንያት ብዙ ቱሪስቶች ወደ ኢትዮጵያ ይጎርፋሉ። ይህን ስብሰባ ስናካሄድ ደግሞ ለእያንዳንዱ አዲስ አበባ ስላለው እንቅስቃሴ፣ ኢትዮጵያ ስላለው እንቅስቃሴ ሁሉም ኢትዮጵያዊ ኃላፊነት አለው። ለሀገሩ ፖሊስ ነው እያንዳንዱ ኢትዮጵያዊ። ስለዚህ በዚህ መንፈስ ሰላማችንን ጠብቀን እንግዶቻችንን አክብረን ተቀብለን አስተናግደን በሰላም ከላክን ኢትዮጵያን እንሸጣታለን ማለት ነው። እዚህ የመጡት እንግዶች የማይረሳ ትዝታ ይዘው እንዲሄዱና ነገም ከነገ ወዲያ ኢትዮጵያን እንዲናፍቁ ኢትዮጵያውያን እንዳይመሰገኑ ማድረግ ላይ እያንዳንዱ ኢትዮጵያዊ ትልቅ ሚና አለው ብዬ ነው የማስበው። ህብረተሰቡ እንግዶችን በኢትዮጵያ ጨዋነት ተቀብለው ማስተናገድና ለሰላሙ ዘብ ሊቆም ይገባል ሲሉም ገልጠዋል።